ሰላም እንዴት ናችሁ? Zizu Demx ነኝ ከHow to Demx YouTube ቻናል። በዛሬው ቪዲዮአችን ስለ ፓወርፖይንት ነው የምናየው። ፓወርፖይንት እንደሚታወቀው የፕረዘንቴሽን ሶፍትዌር ነው። ከማይክሮሶፍት ኦፊስ ስዊቶች ውስጥ አንደኛው ሶፍትዌር ነው። ማይክሮሶፍት ኦፊስ ስዊት ማለት በውስጡ የማይክሮሶፍት ወርድ፣ ኤክሴል፣ አክሰስ፣ ፓወርፖይንት፣ ፐብሊሸር እነዚህ በጣም ለብዙ ነገር የምንጠቀምባቸው ሶፍትዌሮች የሚይዝ ፓክ ነው ማለት ነው። እዛ ውስጥ የሚገኝ ሶፍትዌር ነው። በጣም በቀላል መንገድ ግራፊካል በሆነ መንገድ ፕሬዘንቴሽኖችን ወይም ገለጻዎችን ልንሰራበት የምንችል ሶፍትዌር ነው ማለት ነው። ይህ ሶፍትዌር በጣም ጀማሪ የሆኑ ሰዎች ጀምሮ እስከ ፕሮፌሽናል የሆኑ ሰዎች ከቀላል እስከ ኮምፕሌክስ ውስብስብ የሆነ አይነት ፕሬዘንቴሽን ሊያሰራ የሚያስችል አቅም ያለው ትልቅ ሶፍትዌር ነው። በዚህ ቪዲዮና ከዚህ በኋላ በመሰራቸው ቪዲዮዎች አንድ ጀማሪ ሰው ከሚሰራቸው ፓወርፖይንቶች ጀምሮ እስከ አድቫንስድ የሆኑ የፓወርፖይንት አሰራሮችን በቀላል መንገድ አሳያችኋለሁ ማለት ነው። በዛሬ ቪዲዮአችን ግን አንድ ሰው የመጀመሪያ እይታውን ወይም ደግሞ የመጀመሪያ ትውውቁን ከፓወርፖይንት ጋር ማድረግ ቢፈልግ እንዴት ነው የሚተዋወቀው የሚለውን ቀላል በሆነ መንገድ ነው ማሳያችሁ። ከዚህ በፊት እንዳልኳችሁ ፓወርፖይንት የፕሬዘንቴሽን ወይም የገለጻ ሶፍትዌር ነው። ምን አይነት ገለጻዎችን ነው ሊያደርግ የሚችለው? ለምሳሌ ተማሪዎች ከሆናችሁ ትምህርታዊ የሆነ ገለጻዎችን ታደርጉበታላችሁ። የቢዝነስ ሰዎች ከሆናችሁ የቢዝነስ ገለጻዎች፣ የመረጃ ከሆነ የመረጃ፣ እንደዚሁም ደግሞ ሪፖርቶችን አንድ ሰው ባለበት የሥራ መስክ ይጠቅመኛል ባለው መንገድ ገለጻዎችን ሊሰራበት የሚችል ምርጥ ሶፍትዌር ነው። በዚህ ሶፍትዌር ገለጻዎችን ለመስራት በጣም ብዙ ግብአቶችን እንጠቀማለን። ከነዚህ ውስጥ ለምሳሌ ጽሁፎችን፣ ቪዲዮዎች፣ ድምጾች ወይም አውዲዮ የምንላቸው እንደዚሁም ደግሞ ቴብሎች፣ ቻርቶች በጣም የተለያዩ መረጃዎችን በማስገባት የሚያምር ፕሬዘንቴሽን መስራት እንችላለን። እንደዚሁም ደግሞ አኒሜሽኖች አሉት በውስጡ። እንደዚሁም ደግሞ ስላይዳችንን መቀየር ስንፈልግ ከአንድ ስላይድ ወደ አንድ ስላይድ ሲሄድ በጣም ውበት ሊሰጡ የሚችሉ ትራንዚሽኖችም አሉ። አሁን የምላችሁን ስሞች በሙሉ ከዚህ በኋላ በመሰራቸው ቪዲዮዎች ግልጽ በሆነ መንገድ ሰራላችኋለሁ። በዛሬው ቪዲዮ ግን እንዳልኳችሁ የመተዋወቂያ ክፍል ስለሆነ ማይክሮሶፍት ፓወርፖይንትን የት ነው የምናገኘው፣ እንዴት ነው የምንከፍተው፣ እንዴት ነው የምንጠቀመው የሚለውን በቀላሉ እናያለን። የመጀመሪያው ማይክሮሶፍት ፓወርፖይንትን ልታገኙበት የምትችሉት ቦታ ስታርት ውስጥ ነው። ስታርት ወይም ሰርች ማለት ታች ታስክ ባራችን ላይ እንደምታዩት እዚች ላይ ስታርት የምትለውን ክሊክ ባደርግ ሰርች ቦክስ ይመጣልኛል። እዚህ ውስጥ ፓወር የተወሰነ ብጽፉ ፓወርፖይንትን ያመጣላችኋል። እንደምታዩት መጀመሪያ ላይ ፓወርፖይንት 2016 ነው የምጠቀመው። ከዚህ በኋላ ባሉት ቱቶሪያሎችም 2016 እንጠቀማለን ማለት ነው። እንደምታዩት መጀመሪያ ላይ መጥቶልኛል። እዚህ ላይ ክሊክ ማድረግ ይችላል። ሁለተኛው መንገድ ደግሞ እንደዚሁ ስታርት ላይ በመግባት እንደምታዩት ቢ ውስጥ ነው ያለውት ወደ ታች ፒ ቤት በመሄድ ፓወርፖይንት የሚለውን ማግኘት ይችላልላችሁ። እንዳልኳችሁ ብዙ ጊዜ ፓወርፖይንትን የምትጠቀሙ ከሆነ ሁሉ ጊዜም እየመጣችሁ ሰርች ያደርጋችሁ ከምትጠቀሙ በጣም ቀላሉ መንገድ ፓወርፖይንት የሚለው ላይ ራይት ክሊክ ብታደርጉት ዊንዶው 10 ከሆነ የምትጠቀሙት እንደምታዩት ሞር የሚል ይመጣላችኋል። ሞር የሚለው ውስጥ ፒንቱ ታስክ ባር ማለት እዚህ ጋር እንደምታዩት ክሮም እና እዚህ ፎልደሩ እንደተቀመጡት እዚህ ላይ አስቀምጥልኝ ማለት ነው። ሶፍትዌሩን ብዘጉትም ባዘጉትም እዚህ ላይ ተቀምጦ ታገኙታላችሁ። ስለዚህ ፒንቱ ታስክ ባር የሚለውን ክሊክ ሳደርገው እዚች ላይ ይቀመጥልኛል። ባዶ ቦታ ላይ ክሊክ ባደርግ ይጠፋል። ከዚህ በኋላ ፓወርፖይንትን መጠቀም ስፈልግ እንደምታዩት ታስክ ባር ላይ መጥቼ ክሊክ ነው ማደርገው ማለት ነው። በአንድ ክሊክ እዚህ ጋር ማግኘት ይችላል። ይሄኛው የማይክሮሶፍት ፓወርፖይንት የመጀመሪያው እይታችሁ ነው። ማይክሮሶፍት ፓወርፖይንት መጀመሪያ ስትከፍቱት ሊመጣላችሁ የሚችለው ይሄኛው ዊንዶው ነው። የተለያዩ አይነት ቴምፕሌቶች አሉ። ለምሳሌ ይሄኛው ቴምፕሌትን ክሊክ ባደርገው እንደምታዩት ይሄን ነው የሚመስለው ቴምፕሌቱ። ክሬት ብለው ቅድም ውጭ ላይ ባያችሁት መሰረት የተሰራ ቴምፕሌት ነው የሚሰጠኝ። የተለያዩ አይነት ቴምፕሌቶች አሉ። መጠቀም ከፈለጋችሁ ዳውንሎድ ማድረግ ትችላላችሁ ከማይክሮሶፍት ኦፊስ ዌብሳይት ላይ። እኛ ግን የመጀመሪያችን ስለሆነ ከባዶ ፓወርፖይንት ነው መጀመር የምንፈልገው። ስለዚህ ልዝጋውና እንደገና ከፍተዋለሁ። እንደምታዩት በጣም ብዙ አይነት ቴምፕሌቶች ናቸው እዚህ ውስጥ ያሉት። እነዚህን መጠቀም ትችላላችሁ። እኔ ግን የምመክራችሁ አብዛኛውን ጊዜ የራሳችንን ፕሬዘንቴሽን ክሬት ማድረግ አለብን። አሁን እዚህ ላይ የመማሪያ ቪዲዮ ስለሆነ እንደ አዲስ ፕሬዘንቴሽኖችን ክሬት አደርጋለሁ። እናንተ የተሰሩ ፕሬዘንቴሽኖችን ከፈለጋችሁ ለምሳሌ የቻርት ፕሬዘንቴሽኖችን ከፈለጋችሁ እዚህ ላይ ክሊክ ብታደርጉ ኢንተርኔት ያስፈልገዋል። ከቻርት ጋር የተያዙ ፕሬዘንቴሽኖች እዚህ ላይ ይመጣሉ። ቢዝነስ ከሆነ የምትፈልጉት ቢዝነስ ብትሉ ከቢዝነስ ጋር፣ ፉድ ኤንድ ኒውትሪሽን ከሆነ ከሱ ጋር የተያዙ የተለያየ የፓወርፖይንት ቴምፕሌቶች ይመጡላችኋል ማለት ነው። እነሱን መጠቀም ትችላላችሁ። እነሱን ካልፈለጋችሁ ደግሞ አዲስ ፓወርፖይንት ፕሬዘንቴሽን ክሬት ማድረግ ትችላላችሁ። ይሄን ለማድረግ እንደምታዩት እዚህ ጋር ብላንክ ፕሬዘንቴሽን የሚለውን እሱን አንድ ጊዜ ክሊክ ነው የምናደርገው። በዚህ ጊዜ የመጀመሪያው ብላንክ ፕሬዘንቴሽናችን ይሄን ነው ሊመስል የሚችለው። ቀላል የሆነ ሲያዩት የሚያምር አይነት እይታ ነው ያለው። ከመጀመሪያው ከላይ ጀምረን ያሉትን የፓወርፖይንት ክፍሎች ለማየት እንሞክር። የመጀመሪያው እዚህ ላይ ከላይ የምታዩት ፕሬዘንቴሽን 1 ነው የሚለው። አሁን በዚህ ሰዓት ሴቭ ስላላረኩት
የራሱን ስም ነው የሰጠልኝ ፕረዘንቴሽን 1 ብሎ ለምሳሌ how to Demx ብዬ ሴቭ ባደርገው እዚህ ጋር ፕረዘንቴሽን 1 በሚለው ቦታ ላይ how to Demx የሚል ስም ይመጣል ማለት ነው። በዚህ ጊዜ ፓወርፖይንታችን how to Demx በሚል ስም ሴቭ እንደተደረገ ማወቅ እንችላለን። ይሄኛው ታይትል ባር ይባላል። ሁለተኛው እዚህ ጋር ያሉት ደግሞ ኩዊክ አክሰስ ቱልባር ይባላሉ። በቀላሉ ብዙ ጊዜ ልንጠቀምባቸው የምንችላቸውን ሾርትከቶች የምናገኝበት ነው። ለምሳሌ ሴቭ ማድረግ ብንፈልግ እዚህ ጋር እንደምታዩት መጀመሪያ ላይ ሴቭ የሚል አለ። በቀላሉ እዚህ ጋር ሴቭ ማድረግ ትችላላችሁ። አንዱ ቪዲዮዎች አሉ። ሌላኛው ደግሞ ፓወርፖይንታችሁን ከጨረሳችሁ በኋላ ፕሬዘንት ለማድረግ ወይም ስላይድ ሾው ለማድረግ ስትፈልጉ ከመጀመሪያው እንዲጀምር ይችን በተን መንካት ትችላላችሁ። ይሄኛውን በቀጣይ ቪዲዮ በሰፊው እንመጣበታለን። ሌላኛው እዚህ ጋር የምታዩቸው በሙሉ እነዚህ ታብ ይባላሉ። ለምሳሌ ይሄ ሆም ታብ፣ ኢንሰርት ታብ፣ ዲዛይን ታብ፣ ትራንዚሽን ታብ፣ አኒሜሽን በጣም ብዙ ታቦች ናቸው ያሉት። እነዚህ ታቦች ውስጥ ደግሞ ምን አለ ሪብን ይባላል። ለምሳሌ ሆም ታብ ውስጥ የተለያዩ አይነት ትእዛዛቶች ናቸው ያሉት። ኢንሰርት ብትገቡ እንደምታዩት ቴብል ኢንሰርት ማለት መጨመር ወይም ደግሞ አድ ማድረግ ነው። ምንድነው መጨመር የምትፈልጉት? ቴብል ነው፣ ፒክቸር ነው፣ ምስሎች ነው፣ ሼፖች ናቸው፣ ቻርት ነው መጨመር የምትፈልጉት ወይስ የመጻፊያ ቦክሶች ናቸው፣ ቪዲዮዎች ናቸው፣ አውዲዮዎች፣ በጣም ብዙ አይነት ሊጨመሩ የሚችሉ ነገሮች ኢንሰርት በሚለው ታብ ውስጥ አሉ። እነዚህ ከታች የምታዩቸው የሚጨመሩ ነገሮች ለምሳሌ ፒክቸር፣ ኮሜንት፣ ሄደር፣ ፉተር የሚሉት በሙሉ ደግሞ ምን ይባላሉ? ሪብን ይባላሉ። ስለዚህ በእያንዳንዱ ታብ ስር ሪብኖች አሉ ማለት ነው። ሆም ላይ ብንመጣ ሆም የሚለው ታብ ነው። እዚህ ጋር የምናያቸው በሙሉ ደግሞ ምንድነው የሚባሉት? ሪብን። እዚህ ጋር የምታዩት ደግሞ ይሄ ግሩፕ ነው። ለምሳሌ እዚህ ጋር ያለየነው ፎንት የሚለው በፎንት ስር የሚገኙ ግሩፖች ናቸው። እዚህ ጋር ድሮይንግ ግሩፕ አለ፣ ፓራግራፍ ግሩፕ አለ፣ ኤዲቲንግ ግሩፕ አለ። ከስር የምናያቸው ግሩፖች ናቸው። ለምሳሌ እዚህ ውስጥ ግሩፕ በተኗን ክሊክ ባደርጋት እንደምታዩት እዚህ ላይ የምታዩቸውን ነገሮች በሙሉ በአንድ ላይ በአንድ ቦክስ ውስጥ ያመጣልኛል ማለት ነው። በቀጣይ ቪዲዮ እንዴት ቴክስት ፎርማቲንግን መስራት እንደምንችል የማሳያችሁ ቪዲዮ ላይ በጣም በሰፊው እንመጣበታለን። ያን ቪዲዮ እንድታዩ ጋብዛችኋለሁ። ሌላኛው እዚህ በጎን በኩል የምታዩት እነዚህ ስላይድ ይባላሉ። እዚህ ላይ እንደምታዩት አንድ ነው የሚለው። አንድ ማለት አንድ ስላይድ ነው ያለን። በዚህ በቀኝ በኩል ደግሞ እንደምታዩት አንድ ትልቅ ስላይድ አለ። ይሄኛው ስላይድ ማለት እዚህ ከጎን ያለው ነው። ለምሳሌ እዚህ ጋር መጥቼ how to Demx ብዬ ብጽፍ እንደምታዩት በጎን ካለው ስላይድ ውስጥ how to Demx ይታያል። ይሄ ማለት እዚህ ላይ በትልቁ የምታዩት ስላይድ ውስጥ የሚታዩ ነገሮችን በጣም በትንሹ ከጎን የሚያስቀምጥልን ተወካይ ነው ማለት ነው። ስለ ስላይዶች በቀጣይ ቪዲዮ እንዴት ማኔጅ ማድረግ እንችላለን፣ መጨመር፣ መሰረዝ፣ እንዴት ነው ግሩፕ ማድረግ የምንችለው፣ ሙቭ ማድረግ የምንችለው የሚሉትን በቀጣይ ቪዲዮ ሰርች አስቀምጥላችኋለሁ። እሱን ማየት ትችላላችሁ። ሌላኛው ከስር ያለው ስታተስ ባር ይባላል። ስታተስ ባር ማለት ብዙ መረጃዎችን ልናገኝበት የምንችል ቦታ ነው። ለምሳሌ እዚህ ላይ ስላይድ 1 of 1 ማለት እዚህ ጋር እንደምታዩት አንድ ስላይድ ብቻ ስለሆነ ያለው ከአንዱ ስላይድ አንደኛው ላይ ነው ያለው ማለት ነው። ለምሳሌ አንድ ስላይድ ጨምሬ እዚህ ላይ ላሳያችሁ። እንደምታዩት የመጀመሪያው ስላይድን ክሊክ ባደርግ ስላይድ 1 of 2 ይለኛል። ከሁለቱ ስላይዶች የመጀመሪያው ስላይድ ላይ ነው ያለው የሚል መረጃ ይሰጠኛል። ወደ ጎን ስንመጣ ኖት አለ። ኖት ማለት እዚህ ላይ ፊት ለፊት የምታዩት ፕሬዘንቴሽን ላይ ያሉትን ዋና አንኳር ሐሳቦችን በጽሁፍ የምታስቀምጡበትና ፕሬዘንት ስታደርጉ ደግሞ በቀላሉ እነሱን ያያያችሁ ገለጻ እንድትሰጡ የሚያስችል በጣም ወሳኝ ነው። እሱንም በቀጣይ ቪዲዮ መጣበታለሁ። ኮሜንቶች አሉ። እዚህ ላይ የእይታ አይነቶች አሉ። ለምሳሌ ኖርማል ቪው ነው። ስላይድ ሶርት አለ። ለምሳሌ ይሄ ማለት 20 ስላይዶች ቢኖሩን 20ውንም ስላይዶች በጣም በቀላል መልኩ እንደምታዩት 20ውንም እዚህ ላይ ያስቀምጥልናል። ማኔጅ ማድረግ እንችላለን። ማንኛው ስላይድ ላይ ምን አይነት መረጃ ነው ያለው የሚለውን በቀላሉ እንድናይ የሚያስችለን በተን ነው ማለት ነው። ይሄኛውን እዚህ ላይ ያሉትን ከፈለጋችሁ ቪው ላይ መታችሁ እዚህ ላይ ስላይድና ኖርማል የሚሉትን ማግኘት ትችላላችሁ። ሌላኛው እዚህ ላይ ዙም ኢን ዙም አውት ነው። ለምሳሌ በጣም ከበዛባችሁ እይታው በዚህ መሰረት ዙም አውት ማድረግ ትችላላችሁ። እዚህ ላይ ዙም ኢን ማድረግ ትችላላችሁ። በጣም ካነሰ ወይም ከበዛባችሁ ደግሞ ፊት ስላይድ ቱ ከረንት ዊንዶው ይላል። አሁን ካለው ስክሪናችሁ ጋር ተመጣጣኝ የሆነ እይታ እንዲኖረው የሚያደርግልን ቦታ ነው። እንደምታዩ ክሊክ ሳደርገው አውቶማቲካሊ ፊት ያደርግልኛል ማለት ነው። ከላይ እስከታች ያሉት የማይክሮሶፍት ፓወርፖይንት ክፍሎች በጣም ባጭሩ ይሄን ይመስላሉ። አሁን አንድ ፓወርፖይንት አዘጋጅተናል ብለን እንሰብ። ለምሳሌ መጀመሪያው ላይ how to Demx የሚል ጽፈናል። ፓወርፖይንት ሰርተናል። ይሄን ፓወርፖይንት እንዴት ነው ሴቭ አድርገን ማስቀመጥ የምንችለው? በዚህ ጊዜ ከፈለጋችሁ እዚህ ላይ ፋይል ላይ መታችሁ ሴቭ ማለት ትችላላችሁ። ኦፕን፣ ኒው፣ ሼር፣ ፕሪንት ሁሉንም ፋይል ላይ ነው የምናገኛቸው። ወደ ኋላ መመለስ ከፈለጋችሁ ባክ ብትጫኑ ወደ ኋላ መመለስ ትችላላችሁ። ሆም፣ ኢንሰርት፣ ዲዛይን ቅድም ካየናቸው ታቦች ጎን ላይ ነው ያለላችሁ ፋይል የሚለው። ፋይል ላይ ገብቼ
ሴቭ የምትለውን ብቻን ሴቭ እንዳደርግለት ቦታዎችን እንድመርጥ ነው የሚጠይቀኝ ብራውዝ እላዋለሁ ኮምፒውተር ላይ የሚያስገባኝ የት ጋር ነው ሴቭ ማድረግ የምትፈልገው ነው የሚለኝ እኔ ዴስክቶፕን መርጥለታለሁ ሴቭ እንዳደርግ የምፈልገውን ስም አስገባ ነው የሚለኝ how to make presentation ብያስገባው ኦኬ ሴቭ አልኩት እንደምታዩት ቅድም እንዳሳየዋችሁ ታይትል ባራችን how to make presentation የሚል ስም ያስቀምጣል ያ ማለት በዚህ ስም ይሄ ፓወርፖይንት ሴቭ ሆኗል ማለት ነው አሁን ኤክስ ብዬ መውጣት እችላለሁ እንደምታዩት ዴስክቶፕ ላይ how to make presentation የሚለው ሴቭ ሆኗል የሰራውትን ፓወርፖይንት መክፈት ከፈለኩ በሁለት አይነት መንገድ መክፈት ይችላል የመጀመሪያው ደብል ክሊክ ባደርገው የተሰራውን ፓወርፖይንት ይከፍትልኛል ወይንም ደግሞ ፓወርፖይንታችሁ ላይ ከገባችሁ በኋላ open another presentation የሚለውን ክሊክ ማድረግ ትችላላችሁ ቅድም ሴቭ ላይ እንዳያችሁት የት ላይ ነው ሴቭ ማድረግ የምትፈልጉት ነው ያለን እዚህ ላይ ደግሞ የት ውስጥ ነው መረጃችሁን እንዲከፈት የምትፈልጉት ነው የሚለኝ በዚህ ጊዜም ተመሳሳይ ነው ብራውዝ ለውና ዴስክቶፕን አሳይቼ ፋይሉን ሰሌክት አድርጌ ኦፕን ብለው ይከፍትልኛል በጣም ቀላሉ መንገድ ግን ዘጋዋለሁ እንደገና ከፍታለሁ እዚህ ላይ እንደምታዩት ሪሰንት ይላል ሪሰንት ማለት ከዚህ በፊት የተጠቀማችሁባቸው ፓወርፖይንቶች እዚህ ላይ ይመጡላችኋል ለምሳሌ 5 ፓወርፖይንት ከፍቼ ቢሆን የመጨረሻ የተጠቀምኳቸው 5 ፓወርፖይንቶች እዚህ ላይ ይደረደራሉ በዚህ ጊዜ እንደምታዩት አንድ ብቻ ስለተጠቀምኩ አንድ ፓወርፖይንት ነው ያለኝ 10 ፓወርፖይንት ብትጠቀሙ 10 ፓወርፖይንቶች እዚህ ጋር ይዘረዘሩላችኋል እናንተ ክሊክ ማድረግ ነው የሚጠበቅባችሁ በዚህ ጊዜ ፓወርፖይንታችንን በቀላሉ መክፈት እንችላለን ማለት ነው የዛሬው ቪዲዮ ይሄን ይመስል ነበር ማይክሮሶፍት ፓወርፖይንት ጋር የመጀመሪያ ትውውቃችንን እንዴት ነው የምናደርገው የሚለውን ለማሳየት የሞከረ ቪዲዮ ነው እንዳልካችሁ ማይክሮሶፍት ፓወርፖይንት በጣም ሰፊ ሶፍትዌር ነው በተለይ ተማሪዎች ከሆናችሁ የመንግስት ሰራተኞች ከሆናችሁ የቢዝነስ ሰዎች ከሆናችሁ ማይክሮሶፍት ፓወርፖይንትን በደንብ ማወቅ ይጠበቅባችኋል እኔ ደግሞ ማይክሮሶፍት ፓወርፖይንት ጋር እንድትተዋወቁ በደንብ አግዛችኋለሁ በቀጣይ ቪዲዮዎቼ ስላይዶች እንዴት ነው ኮንትሮል ማድረግ የምንችለው አኒሜሽኖችን ትራንዚሽኖችን እንዴት ነው መስራት የምንችለው የሚለውን በቀላል አቀራረብና አስፈላጊ ከሆኑ ቲፖች ጋር ይዤላችሁ መጣለሁ ማለት ነው የዛሬ ቪዲዮ ይሄን ይመስል ነበር ዚዙ ዲሜክስ ነበርኩኝ ባይ